እኔ ልጆቼን እሱንም ለሮችንም እንደነፍስ ወድጃቸው ተንከባክቤያቸው ነው ያሳደኳቸው። በቀብር ላይ ካልተገኘን ላሉ ባለስልጣናት እሳቸውም እንደዚህ ብለው ተናገሩ። እኔ ሄጄ አባቴን አስቀብራለሁ፣ ሌሎቻችሁ ስራችሁን ቀጥሉ። በትክክል በስራው ላይ ተገኝቶ ስራውን የከወነ የኔ ልቅሶ እንደደረሰ ቆጥሯለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ አባትን ለማስቀበር ዛሬ ጧት በኢትዮጵያ አየር መንገድ ለመጓዝ ተዘጋጀን። በርካታ የመንግስት ባለስልጣናት በተለይም በርካታ የፓርላማ አባላት ጭምር በቀብሩ ላይ ሊገኙ ስላመለከቱ የኢትዮጵያ አየር መንገድ በርካታ ሰው የሚያሳፍር አውሮፕላን ለዛሬ ጧት በሁለት ሰዓት የሚነሳ ልዩ በረራ ተመደበ። እኛም በዚያው አውሮፕላን ለመጓዝ ትኬት ለማግኘት ትናንት ተመዝግበን በ12 ሰዓት ላይ ኤርፖርት እንድንደርስ ተነገረን። ሆኖም ጠቅላይ ሚኒስትሩ አንድም የመንግስት ባለስልጣን እንዲሁም አንድም የመንግስት መኪና ለለቅሶ ወደ ጅማ እንዳይንቀሳቀስ አዘዙ። በቀብር ላይ ካልተገኘን ላሉ ባለስልጣናት እሳቸውም እንደዚህ ብለው ተናገሩ። እኔ ሄጄ አባቴን አስቀብራለሁ፣ ሌሎቻችሁ ስራችሁን ቀጥሉ። በትክክል በስራው ላይ ተገኝቶ ስራውን የከወነ የኔ ለቅሶ እንደደረሰ ቆጥሯለሁ ብለው ስላሉ የጧቱ አውሮፕላን በረራውም ተሰረዘ። ባለስልጣናቱም ቀሩ። እኛም እስከ ጅማ በአውሮፕላን ንጓዝ የነበረን ጉዞ በመኪና ለመጓዝ ስንል ለሊት 10 ሰዓት ላይ ጉዞ ጀመርን። ከዶክተር አብይ አህመድ አባት ሀጅ አህመድ አሊ ጋር ከወር በፊት ለህክምና አዲስ አበባ በመጡበት ጊዜ በአካል ተገናኝተን ጠይቀናቸው ተጫውተን ነበር። ስለህመማቸውና አጠቃላይ ነገራቸው ተጫውተናል። የአላህ ቀጠሮ ሆኖ ትናንት ሀጅ አህመድ አሊ ወደ አኪራ ሄደዋል። በአውሮፕላን ንጓዝ የነበረነው ዶክተር ጄላን አልከድር፣ ሼህ ሀጂ ኢብራሂም፣ ሼህ መሐመድ አህመዲን፣ ካሚል ሸምሱ፣ ራያ አባ መጫ፣ እኔ አህመዲን ጀብል፣ ሱፊያን ኡስማን፣ ዶክተር መሐመድ ሳሊ፣ ሃይደር አከድር፣ ሐምዛ ቦረናና ሌሎች በመኪና ስንጓዝ ዙሁር ላይ በበሻሻ ገባን። ወደ ቀብር ስፍራ ሰው እንዳይሄድ ከጅማ ወደ አጋሩ የሚወስደው መንገድ ተዘግቷል። ፖሊሶች መንገድ በመዝጋት ሰዎች ከጅማ አቅራቢያ ከተሞች ወደ ቀብሩ ጎርፈው እንዳይሄዱ ለማድረግ እየጣሩ የተፈቀደላቸው ጥቂት ሰዎች ብቻ ያሳልፋሉ። እኛንም አሳልፉን። በሻሻ ከተማ ስንደርስ የከተማው ህዝብ በዝናብ ውስጥ መንገዱን ሁሉ ሞልቶ ቆሞ ቀብርን ይጠባበቃል። እኛ ስንደርስ በህዝቡ ከበባና ጀብ መስጊድ ደረስን። ከኛ ጋር በአውሮፕላን ሊጓዙ የነበሩት ሙፍቲ ሀጂ ዑመር እድሪስ ቀድመው ደርሰው ሱላቱል ጀነዛ አሰግደው ለመሄድ ሲነሱ ተገናኘን። በመስጊድ ገብተን እኛም በዶክተር ጄላን ከዲር መሪነት ጀናዛ ሰገድን። ከዛም ወደ ቀብር ስፍራ ተጓዝን። ዝናብና ጭቃ ህዝቡ ተገልብጦ ለቀብር ከመውጣት አላገደውም። የጸጥታ አካላት ሁሉም ህዝብ ወደ ቀብሩ ስፍራ እንዳያመራና መጨናነቅን ለማስቀረት ህዝቡን አገዱ። ወደ ቀብሩ ስፍራ ደረስን። ኡስታዝ ኢንጂነር ጋሊ በቀብሩ አጠገብ ለተሰበሰቡ ህዝብ ዳዕዋ ያደርጋል። ዶክተር አብይ አህመድ በአቶ ሽመልስ አብዲሳና በጸጥታ አካላት ታጅበው ከቀብሩ አጠገብ ቆሞ በሀዘን ተውጠው አባታቸውን ያስቀብራሉ። ራቅ ብለው የአንዋር መስጊድ ኢማም ሼህ ጣሃ፣ የአዲስ አበባ መጅሊስ ዋና ጸሐፊ ቢያራያ፣ ሼህ ሱልጣን ሀጂ አማን፣ ሼህ መከተ ሙሄ፣ ኡስታዝ መሐመድ ፈረጅ፣ ሀጅ ሰይድ ሀያሲን፣ የአካባቢው አሊሞች ቆመው ያስቀብራሉ። ዶክተር ጄላን ከድርና ሼህ ሀጂ ኢብራሂም ዱዓና ዳዕዋ አደረጉ። ሼህ ሀጂ በንግግራቸው መሃል ከዚህ በፊት የዶክተር አብይ አባት ሀጅ አህመድ አሊ በአዲስ አበባ ተገናኝተን ስሞት በመጨረሻ ኡልሞች አደራችሁን አስታውሱኝ ብለውኝ ነበር ብለው አስታውሰው ዱዓ አደረጉላቸው። ከዚያም ዶክተር አብይ አህመድ ወደ አባታቸው ቤት አመሩ። የጠቅላይ ሚኒስትሩ ባለቤትም ከመኪና ወርደው አብረው ወደ ሀጅ አህመድ አሊ ቤት ወደ ለቅሶ ቤት ገቡ። በድንኳን ውስጥ ከጎናቸው ተቀመጥን። ጠቅላይ ሚኒስትሩን አጽናናን። ጠቅላይ ሚኒስትሩም በለቅሶ ድንኳን ውስጥ ሆነው ለምን ለፍታችሁ መጣችሁ ሲሉ ጠየቁን። ጠቅላይ ሚኒስትሩ ቆይተው ተነስተው ወጡ። ወደ ኋላ ቀርተን የጠቅላይ ሚኒስትሩን ሁለት ወንድሞች አጽናናን። ተነስተንም ወጣን። ስንወጣ ህዝቡ ከቦን ሰላም ሊለን ስንጨናነቅ ያን ጊዜ አቶ ለማ መገርሳ፣ አቶ ወርቅነህ ገበየሁና አቶ ሙክታር ከድር ለቅሶ መጡ። ጠቅላይ ሚኒስትሩ ሄደዋል። አቶ ለማ መገርሳ ገና የሀጅ አህመድ አሊ ቤት ገቡ። እኛም ጉዞ ጀመርን እና አቶ ለማ መገርሳ ከዶክተር አብይ ጋር ያለመምጣታቸው ዶክተር አብይ አህመድ ባለስልጣናት እንዳይከተሏቸው ስለከለከሉ ይሆን ጠቅላይ ሚኒስትሩ ጋር ያለመጡት ብዬ አሰብኩ። የዶክተር አብይ አህመድ አባት የቀብር ስነ ስርዓት የሚቀርጽ አንድም ካሜራ አለመኖሩ እንዲያውም እንደማንኛውም ለቅሶ በተለመደው መንገድ ሳይካበድ መከናወኑ ጠቅላይ ሚኒስትሩን እንዳደንቅ አደረገኝ። በተለይ ደግሞ በረመዳን ወር የዶክተር አብይ አባት በተገናኘን ጊዜ ለልጃቸው ያላቸው ልዩ ፍቅርና ጠቅላይ ሚኒስትሩም ለአባታቸው ያላቸውን ፍቅር ሳስታውስ የዛሬው የቀብር ሁኔታ እንደማንኛውም ሰው አባት ቀብሩ እንዲከናወን መደረጉ አስገረመኝ።
ሌላ ባለስልጣናት ቢሆን ለቀብርና ለለቅሶ ያልመጡትን ነበር በቅሬት የሚያዩ። ዶክተር አብይ ግን ለቅሶን የደረሱት በስራ ገበታቸው ተገኝተው ስራቸውን የፈጸሙት ናቸው ብሎ ለምንጓዝበት ያሰብነውን በረራ ተሰርዞ አሁን ገና ወደ አዲስ አበባ የመመለስ ጉዞ መንገድ ላይ ነን። አሁን ከምሽቱ 3 ሰዓት ከ20 ነው። ገና ወሊሶ ገባን። ጉዟችንን ቀጥለናል። ጠቅላይ ሚኒስትሩ ባይከለክሉ ዛሬ ለለቅሶ የተነስተው የነበሩ ባለስልጣናት በሙሉ ወደ ለቅሶ ቢመጡ ኖሮ ሀገራችን ብዙ ወጪ ያስወጣት ነበር። በሐዘን ቀን ያውን በአባት ለቅሶ ቀን በሐዘን ተውጦ ያለ ሰው እንዲል ሀገሩን የሚያስመሪ ሆኖ ሳየው አደነኩት። አላህ ለመራችን መጽናናትን ትክክለኛ አመራርና ጽናትን ይስጠው እያልኩ ጽፌን ቋጫለሁ።